የመጀመሪያው ስቴፕ እዚህ ጋር በመታያችሁ ስቴፖች አካውንት ከፍታላችሁ ከዛ እዚህ ጋር መታያችሁን ስራዎች ትሰራላችሁ እንደምታዩት ካፕቻ ተሞላላችሁ ጀስት በጣም ቀላል ስራዎችን ትሰራላችሁ አድቨርታይዝመንቶችን ታያላችሁ እንደምታዩት ተከፋይ ትሆናላችሁ ማለት ነው ልክ እንደዚህ በነፃ ማግኘት የምትፈልጉ ከሆነ ኤም ቪዲዮ ሙሉ በሙሉ አይታችሁ በቀላሉ መረዳት ትችላላችሁ ያንዳንዱን ስቴፕ ማለት ነው ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ አማን ናችሁ ወይ ዛሬም ባሪፍና በመርጥ ቪዲዮ ተመልሼ እየመጣቻለሁ ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ በጣም የተመቸኝ በጣም አሪፍ የሆነ እናንተም ተወዱታላችሁ ስለዚህ ሙሉ ቪዲዮ ኔታችሁ እንደጨርሳችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት እቺን ዲስክሪፕሽን ምልክት አንድ የተነኳትና ከፍ አርጋችሁ መጀመሪያ ላይ የምታገኙት ሊንክ አንድ የተነኩታላችሁ አካውንት ከፍተን ገንዘብ ለመስራት እዚህ ጋር ምን ያጥ ሬጂስተር ምትለዋን በተን አንድ ጊዜ እንነካታለን እንደምንለው ከዛ በኋላ ዘይነት ቦታ ላይ መጣናል ዩዘር ኔም የሚለው ቦታ ላይ ስም እናስቀባለን ኢሜል የምትለው ቦታ ላይ ኢሜል አድሬሳችን እናስቀባለን ቢቲሲ አድሬስ ይላል እዚህ ጋራ ፎሴት ፔይም ደግሞ ዳይሬክት ይላል በፈለጋችሁት ብቻ የቢትኮይን ዋሌት አድሬስ ይሁን አስቀባላችሁ ፎሴት ፔይ ብትጠቀሙ ሞር የተሻለ ነው ስለዚህ ፎሴት ፔይ አካውንት የሌላችሁ ሰዎች ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ ዲስክሪፕሽን ስር ፎሴት ፔይ አካውንት ተከፋፍተና አጠቃቀም የሚል ቪዲዮ አለና እሱን አይታችሁ ከዛ እሱን ከጨረሳችሁ በኋላ ፎሴት ፔይ አካውንት ከከፈታችሁ በኋላ እዛ ላይ ገብታችሁ የቢትኮይን ዋሌት አድሬሳችሁን እዚህ ጋራ ታስቀባላችሁ ፓስወርድ ታስቀባላችሁ ድጋሚ ጽፋችሁ እዚህ ጋር ምንያትን ካፕቻ ሞልታችሁ ክሬት አካውንት ምትላለች ከታች ክሬት አካውንት ምትሏን ተነካላችሁ አካውንት ከፍታላችሁ በዚህ አጋጣሚ VPN መጠቀም አይቻልም እዚህ ጋር እንደምንደውና VPN ከተጠቀማችሁ ፕሮክሲ ስለሆነ ባን ትደረጋላችሁ ፐርማነንትሊ ማለት ነው ሶ ይሄ ደግሞ ፌክ ለመስራት ስለሚያታልሏችሁ እነሱንም ሪስኪ ስለሆኑ ባትጠቀሙ ይመረጣል ማለት ነው ሶ ልክ እነዚህ ካረጋችሁ በኋላ እንዳልኳችሁ ጓደኞቼ እንግዲህ ጀስት በቀላሉ አካውንት ተከፍታላችሁ ከዛ ወደ ኢሜይላችሁ ቬሪፊኬሽን ሊንክ ይላካል እሱ ሊንክ ነክታችሁ ቬሪፋይ ታደርጋላችሁ አካውንታችሁን ከዛ በኋላ እንዴት እንደሆነ ውስጥ ገብተን እንይ ከዛ እንደዚህ አይነት ቦታ ላይ መጣችኋል ዳሽቦርዳችሁ ነው ይሄ እዚህ ጋር እንደምናየው ባላንሳችሁን ያሳያችኋል በቢትኮይን ያላችሁን ባላንስ እዚህ ጋር ያሳያችኋል ምን ያህል እንዳገኛችሁ ኮይን ያሳያችኋል ከዚህ በፊት ዊዝድሮ ያደረጋችሁት ካለ ያሳያችኋል እኔ ከዚህ በፊት ስለሰራሁበት ስለሞከርኩት በራሴ ዊዝድሮ አድርጌው ስለነበር 364 አካባቢ ቢትኮይን ሳቶሺ ዊዝድሮ አድርጌ ነበር ከዚህ በፊት ማለት ነው አሁንም ወደ 195 አለ ባላንሴ ውስጥ እንደምናየው እዚህ ጋር withdraw now deposit ለማድረግ የምንጠቀምበት ቦታ ነው exchange ማድረግ እንፈልግ ከሆነ እዚሁ exchange ማድረግ እንችላለን ሊነናል እሱ ያው faucet pay-ም መጠቀም እንችላለን እዚህ ጋር እንደምናየው ለሰዎችም ጋብጄ ስለነበረ ለጓደኞቼ ሼር አድርጌ ስለነበር በእነሱ ያገኘሁትኝ earning ነው ማለት ነው referral commission ይኖርዋል commission እነሱ የሚያገኙት ላይ commission ማግኘት እንችላለን 50% referral commission አለ በfaucet በinterest እና ሼር 1% በadvertisement view 10% overall ላይ 10% referral commission ይኖርዋል ማለት ነው እዚህ ጋራ latest withdrawal እዚህ ጋራ ማሽ እንደሆነ withdraw ያረኩትኝ ሁሉ ነገር ያሳየኛል ማለት ነው አሁን እዚህ ጋራ እንደምናየው ጂዋን 3 መስመሮች አንድ ጊዜ እነካለሁኝ earn ምናደርግበት የመጀመሪያው መንገድ ምንድነው እንግዲህ እዚህ ጋራ view ads ምትላለች view ads ምትለው አነካለሁ advertisementዎችን በማየት ወይም ደግሞ በጣም ቀላል ለ20 ሰከንድ ለ10 ሰከንድ የሚቆዩ pop up የሚያደርጉ advertisementዎች አሉ እነሱን ስላየሁኝ bitcoin ሳቶሺ ይከፍለኛል just ይሄ ቋሚ ነው የማይቋረጥ ነው ሁሉ ጊዜ ያለና just ምንድነው open ad ምትለው አነካለሁኝ እሱን ስነነካ እንደምናየው እዚህ ጋራ ይጀምራል ማለት ነው start ምትላለች እጂን start ምትለውን ከታች ምን ያጥን አንድ ጊዜ እነካለሁኝ ያው እዚህ ጋራ ታይመር ይቆጥራል እዚህኛው ታብ ላይ ስመጣ እንደምናየው 20 ሰከንዱን ቆጥሮ ሲጨርስ ምን ያደርግልኛል ጨርሳል ብለው እዚህ ጋር ይነግረኛል ያንን ከፍቼ መመለስ ነው ከዛ great ይላል እዚህ ጋራ እንደምናየው 4 ሳቶሺ አገኘህ ጨርሳል አድቨርታይዝመንቱ ሌላ መስራት ይችላል ይልኛል የኛውን ብለር ያደርገውና የኛውን እንድሰራ እድል ይሰጠኛል ስለዚህ ልክ እንደዚህ ሌሎች አድቨርታይዝመንቶችም ሲኖሩ አንድ ላይ ሰራለሁ እዚህ ጋራ ሪዋርድ ምትለው ኦፕሽን አለች ሪዋርድ ምትለዋን እንነካለን ከዚህ በኋላ ትንሽ ሎድ ያደርግና እንደምናየው በቢትኮይን ሪዋርድ ወይም ደግሞ በሌላ መልኩ በፎሴት earn ማድረግ ምንችልበትን መንገድ ያስረዳናል እዚህ ጋራ get reward ምትል ኦፕሽን አለች እዚህ ጋራ እንደምናየው get reward ምትለዋን እንነካለን ካፕቻ ይመጣልናል ካፕቻውን አንድ ጊዜ እንነካና እንደምናየው i'm not robot ምትላለች bridge ነው የጠየቀኝ so bridge-ዎቹን ሞላና verify ምትለዋን እንነካለሁኝ ከዚህ በኋላ claim ነው ምትለዋን በተን አንድ ጊዜ ነካዋቲን ትንሽ ሎድ ያደርግና እንደምናየው you have successfully claimed 500 አለ አን ይደረሰኝ 500 ነው በዚህ ድል ማለት ነው ስለዚህ ድጋሚ ለማስራት 15 ደቂቃ ተጠብቃለሁ ባላንሴ 204 ቀባ 195 ነበር ቀድም እንደምናየው ሶ ልክ እንደዚህ ይሰራለሁ ሁለተኛው earning method ይሄ ነው ሶስተኛው ገንዘብ ማግኘት የምንችልበት መንገድ ሎተሪ የሚላል እዚህ ጋር ሎተሪ የምትለዋን እንነካለን እንደምናየው አንደኛ ይወጣ 17000 ሳቶሺ ያገኛል ሁለተኛ ይወጣ 11000 ሶስተኛ 5600 ያገኛል ይላል 17000 ኦልሞስት 10 ምናምን ዶላር ነው እንደምናየው አንድ ቲኬት 1 ሳቶሺ ነው ስለዚህ 204 ቲኬት መግዛት ይችላል ዜሮ ተሪ ላይ ለመሳተፍ ማለት ነው ከፈለኩኝ እንደምናየው ባይ ቲኬት ምትላለች ለምሳሌ አንድ ቲኬት ገዛው እንደምናየው የማሸነፍ ቻንሴን ያሳየኛል እዚህ ጋር በፐርሰንቴጅ አንድ በደግም ቻንሴ ይጨምራል እንደምናየው 53 0.0053 እንደገና በደግም
እያለ የማሽነፍ ቻንስ ይኖርኛል 3 ቲኬት አለኝ ማለት ነው የማሽነፊያ እነዚህ 3 ቲኬቶች አንዱ ጣው ቆጣልኝ በኔ ቲኬት አሸናፊ ይሆናል ማለት ነው ካሸነፍኩኝ ወደ ዋሌት ይገባልኛል ያን ውጅዶ ማድረግ ይችላልው እና አድላቹ ነው የሚወስነው ይሄኛው ግን አሪፍ ነው ጀስ መሞከር ነው ትንሽ ነው በጣምና አንድ ሰዓት ወሽ እዚሁ በነጻ ያገኘነው እዚሁ ተጠቅመነው ሞር ደግሞ ለማሸነፍ ምንችል ከሆነ በጣም የሚገርም ነው የሚሆነውና ሌጂት የሆነ ፕላትፎርም ነው 100% እርግጠኛ ሆኜ ነው መረጋጋቹ ይሰራል ትክክለኛ ነው ይከፍላል አንዴም ስለከፈለኝ ነው ለእናንተ ቪዲዮ መስራት የፈለኩትኝና ማሳየት የፈለኩትኝ ማለት ነው ሶ ተጠቀሙበት እዚህ ጋር በተጨማሪ ደግሞ earn interest ሚላለ እቺን እንነካለን እንደምንው ያለን ሳቶሺ ባላንስ ዝም ብለን ሴቭ አርገነው እዚሁ ዋሌታችን ላይ እዚሁ አካውንታችን ላይ ይዘን እዚሁ ዌብሳይት ላይ ይዘነው ዴሊ ሪተርን 0.7% ማግኘት እንችላለን just stake አርገነው እዚሁ ላይ ማለት ነው የትም withdraw ሳናርግ እዚሁ ላይ ይዘን የራሱን ስቴክ አርገን ማለት ነው ሶ እዚህ ጋር እንደምንነው earning meter ስለሆነ ነው ግን ባትጠቀሙትም በነፃ የሚከፍሏችሁን ብቻ ሰብስባችሁ ዊዝዶ ማርክ ይችላልላችሁ ወደ ፎሴትፔ እሱ ማን ዳማራጅ ስለሆነ ማለት ነው እቺን 3 መስመር እንነካለን ሶ ይሄን ሁሉ ካየናውን ዳሽቦርድ መጥላለች ዳሽቦርድ መጥላውን አንድ ጊዜ እነካለሁኝ እንደምንናየው ወደ ዳሽቦርዳችን ይወስደናል ሶ አሁን እንዴት ነው ታዲያ ዊዝዶ ማርክ የምንችለው ወደ ዋሌታችን ስንል ቀጥታ እዚህ ጋር ዊዝዶ መጥል ኦፕሽን አለች ዊዝዶ መጥላውን እነካለሁኝ ኦሬዲ ዋሌት አድሬስ አስገብቻለሁኝ እናንተም ሌላቸው ላስገቡ ይላችኋል እዚህ ጋር ዋሌት አድሬስ ከዛ በኋላ ፔመንት ሜተር ምረጡ ይላችኋል ምረጡ ሲላችሁ ፎሴት ፔ ትላላችሁ እኔ ፎሴት ፔ ኦሬዲ ስላስገባሁኝ ነው እዚህ ጋር እንደምንናየው ፎሴት ፔ ዋሌት አድሬስን ስላስገባሁኝ ማለት ነው ወደ ፎሴት ፔ ነው ማስልከው እዚህ ጋር ዋሌት አድሬስ ከዚህ በፊት አስገብቻለሁ አማውንት ዊዝዶ ይላል ሁሉንም ነው እዚህ ጋር እንደምንናየው ዊዝዶ ቢቲሲ የምትለው አነካለው ወደ ፎሴት ፔ ይላካል ማለት ነው ሶ ልክ እንደዛ ይላካል ፎሴት ፔ ላይ ደን ቼክ ማድረግ ይችላል ይገባልኛል ማለት ነው ከደቂቃዎች በኋላ ሶ ልክ እንደዚህ ይሰራል መጀመሪያ ቢትኮይኑ መሰብሰብ ይኖርብላን ካገኘን በኋላ ደግሞ ልክ እንደዚህ earn ያረግነውን ዊዝዶ አርገን ወደ ዋሌታችን ማስላክ እንችላለን ማለት ነው ሶ የዛሬ ቪዲዮ ይሄን ይመስል ነበር ከተመቻችሁ ላይክ አድርጉ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ሮም ልክቷ መንካት እንዳትረሱ አሪፍ የሆነ ዌብሳይት ነው ታይማችሁን ብዙም አይወስድባችሁም በቀላሉ በፍሪ ታይማችሁ እቺን ተጠቅማችሁ የሆነ ለካርድ መሞያ ወር ደግሞ ኤክስትራ ኢንካም ማግኘት መስችሉበት ሁኔታ ይኖራል በዚህ ዌብሳይት አማካኝነት ሀብታም ትሆናላችሁ ብዙ ሺህ ገንዘብ ማግኘት ትችላላችሁ ማለት ሳይሆን ጀስት በቀላሉ ለካርድ ወይ ደግሞ ለአንዳንድ ወጪዎቻችሁን የሚሸፍንላችሁን ገንዘብ ማግኘት መስችሉበት ሁኔታ ይኖራል ቤታችሁ ቁጭ ብላችሁ ብዬ በማሰብ የሰራሁላችሁ ዌብሳይት ነው ከተመቻችሁ ላይክ አድርጉ ለብዙ ሰዎች እንዲዳረስ እንደናንተ ኤክስትራ ኢንካም ጀስት አንዳንድ ነገሮቻችሁን ለመሸፈን የታክሲና ጀስት የሻይ ቡና ገንዘብ ማግኘት የሚፈልጉ ሰዎች እንዲጠቀሙበት ማድረግ ትችላላችሁ ማለት ነው በቀጣይ ባሪፍና በምርጥ ቪዲዮስ ከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ